በ2016-17 የመኸር የምርት ዘመን ከ16000 ሄክታር በላይ መሬት በተለያየ ሰብል መሸፈኑን የደብረ ማርቆስ ከተማ አስተዳደር ግብርና መምሪያ ገለጸ። አርሶ አደሩ በሰብል ላይ ሊከሰት የሚችለውን ተባይ ለመከላከል የማሳ ክትትል ማድረግ እንዳለበትም መምሪያው አሳስቧል። ተጨማሪውን ተከታትለን እንመለስ። የሰብል ልማት፣ አትክልትና ፍራፍሬ እንዲሁም እንስሳት እርባታ በከተማ አስተዳደሩ ግብርና መምሪያ ትኩረት የተሰጣቸው ስራዎች ናቸው። በተያዘው የመኸር ምርት ዘመንም በሰብል ልማት ዘርፍ ከ16000 ሄክታር በላይ ማሳ በስንዴ፣ በቆሎና ጤፍ ተሸፍኗል። ሰብሉ በተለይ በአረምና በተባይ እንዳይጠቃም የማሳ ክትትልና ቁጥጥር እየተደረገ መሆኑን የከተማ አስተዳደሩ ግብርና መምሪያ ኃላፊ አቶ መለሰ ሙላት ገልጸዋል። የአረምና የተባይ አሰሳ ስራዎችን እየሰራን ነው። ከዚህ የሚጠበቅ ምርት በአጠቃላይ ፐር ሄክታር 40 ኩንታል ፐር ሄክታር እናገኛለን ብለን እየሰራን ነው። 640,240 ኩንታል ምርት እናመርታለን ነው። ይሄ ምርት ለማግኘት እንግዲህ ሞር እየሰራ ነው ያለ የተባይ አሰሳ ስራ አለ፣ የአረምና ቁጥቋጦ ስራዎች አሉ፣ የሳይድ ድሬሲንግ ስራዎች አሉ። እነሱን ማህበረሰባችን እና የከተማ ነዋሪውም የአርሶ አደራችንም ይህን ተግባር በትኩረት እንዲሰራው የልማት ጣቢያ ሰራተኞች ታች ድረስ እየወረዱ በሚችሉት ልክ የኤክስቴንሽን አገልግሎት እየሰጡ ያሉበት ሁኔታ ነው ያለ። በስንዴና በቆሎ ሰብል ልማት ላይ የተሰማሩ ግለሰቦች ሰብላቸው በአረም በተባይና በሽታ እንዳይጠቃ የቅርብ ክትትል ማድረግ እንደሚገባቸውም አስገንዝበዋል። ማህበረሰቡም አርሶ አደሩም መልእክት ማስተላለፍ የምፈልገው የትኛውንም አይነት ምልክቶች ሲያይ ልማት ጣቢያ ሰራተኞች ሄዶ ሪፖርት አድርጎ ምን አይነት በሽታ ምን አይነት ተባይ ተከሰተ የሚለውን ተከታትለን የሚረጭ ከሆነም እንዲረጭ የማድረግ ኬሚካል የሚደረግባቸው አይነቶች አሉ። እነሱም ከሆኑ በዛ መንገድ የሙያዊ ምክር እየወሰደ ሰው ምርታማነቱን እንዲጨምር በማድረግ በኩል የየራሱን አስተዋጽኦ ማድረግ እንዳለበት ነው መልእክት ማስተላለፍ የምፈልገው። የከተማ አስተዳደሩ ግብርና መምሪያ ኃላፊ እንደገለጹት የቀጣይ የበጋ መስኖ ስራ ዝግጅት እየተደረገ ሲሆን የመስኖ ቦታ ልየታ፣ የተፈጥሮ ማዳበሪያ ዝግጅትና ውሃ የማቆር ስራዎች እየተከናወኑ ነው። ከዚሁ ጎን ለጎን ደግሞ ለቀጣይ ለበጋ መስኖ የሚሆኑ ስራዎችን ጸጋ ልየታ ስራ መስኖ የት አካባቢ ምን ይለማል የሚለውን እየለየን ያለንበት ሁኔታ ነው ያለ። ከዚሁ ጋር ተያይዞ አሁን በትኩረት እየሰራ ነው ያለ በተለይ ከሰብል ልማቱ ጋር ተያይዞ ኮምፖስት ስራ ነው። በዘንድሮ ዓመት የተሻለ የማዳበሪያ ስርጭት ቢኖርም ነገር ግን አፈሩ አሲዳማ እንዳይ ከመሆኑ በፊት የተፈጥሮ ኮምፖስትን መጠቀም መቻል ስላለብን እሱ ላይ አሁን በደንብ አድርገን እየሰራን ያለንበት ሁኔታ ነው ያለ።